ኮሞድ ወንዶ አባ ቃል ወንዶ አለ ፖል ሩኩ ፖል ሩኩ ፖል ኛም ሩኩ ፖል ኛም ሩኩ ፖል ኛም ወይ ፖል ነን ኛም ወይ ሩኩ ፖል ኛም ደርም ምትሞ ናን ደይ ምር ምት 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 አባ ፖል ሩኩ ባክ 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 ፖል ባክ ሩኩ አሱሰ አሁን ደም ብሩ መስራት ነው ወይ? ምን ይርዳ? ምን ይርዳ? ባብ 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 ያው ጋይ ባብ አሁን ባብ ወሮ ይመውን ወድግመውን ወርባቦይውን ወርባቦይውን ወራው እሺ ወያርገ ወርጋ ፖል ያሰረ ማጂያ ሱት አሱሰ ፖል አሱሰ ፖል አሩኪድ ኛም ኛም ሄድካሪ ዳው ኩምቡል ማውዶ ኦሮ ጌ ምን ሄለም ዶ ወይ ኡሩ ሩር ይያው ቾን ድንቡል ሀዲ ካር ነጂ ያቱ አላቱ ያ ኦቶ ባግ አይፎን ናኛ ማይቆይ ጋልማል ፎን ናኛ ማይቆይ ጋል አሱዘ ጀግ ጀግ ፎድ ጀግ አላቱ ጀግ አላቱ አሱዘ ያ ያ ፎን ዱሎ ጉሪ ያ ዲዮ ታኑ ምርኛ እንተን ይላታኑ ያለ ጆን ሆነ ጆዲ ሙዱ አሱሳ ፖል አይ ፖሊስ ነው ያ ፖሊስ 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 ዘሎ ዘሎ ፍርስ ተቦዲ ለታኒ ምን ሆይ ያምዱ ተፈራኩ ያ አምርሉ ደፈድ ምንድን ነው? ምን እንደ? ኡማዲ ሰበይ አይ ቦርፎን ነው ይሆን ነው ኡን አይ ቦርፎን ቦርፎን ነው ይሆን ነው አይ ወቦ ዲንጋታኒ አር አይ ዲጂቶ አይ ዱብሩ ይወድየ አሁን ፊልም ማዳር ዳር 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 ነው ዳር ስቶፕ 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 ዳር ሙድ አይ ፖል አይ ሃኒ ፖል ያር ፖል ያ ያር ፖል ሱድ ያር ፖል ሶዳ